ሜርሲ ሳይድ ደርቢ በአንፊልድ ነገ ስምንት ሰዓት ተኩል ላይ የሚጀመር ጨዋታ ነው የርግን ክሎፕ የማይወዱትን የቅዳሜ ምሳሳት ግጥሚያ ነገም እንደዚሁ በደርቢው ያከናውኑ ዘንድ ፕሪሚየር ሊጉ ና የቴሌቪዥን ስርጭት ባለመብት የሆኑ ኩባንያዎች አስገድደዋቸዋል በተለይ የርገን ከ ከኢንተርናሽናል ብሬክ በኋላ ሊቨርፑል ለምን ቅዳሜ ምሳ ሰአት ኪኮፍ እንዲጫወት እንደሚደረግ ሊገባቸው አልቻለም የቴሌቪዥን ጉዳይ እንደሆነ ይገባቸዋል እርግጥ ግን በሊቨርፑል ላይ ይሄ ነገር በጣም በስቷል በሚል ሮሮ ሲያቀርቡ ማንም መቼ የሚሰማኝ የለም ግን እንደው ልናገረው እያሉ ሲናገሩ ቆይተዋል አሁንም ነገ ሳይድ ደርቢ ላይ ሊቨርፑል የምሳ ሰዓት በእንግሊዝ ሰአት አቆጣጠር ምሳ ሰአት ጨዋታ አጋጥሞታል ያውም ከኢንተርናሽናል ብሬክ በኋላ ከነገው ደርቢ በፊት ዋነኛ መነጋገሪያ ርዕስ የሆነው ይሄ ነው ባለፈው ወር ሊቨርፑል ዎልቭስን የገጠመው እንዲሁ ከኢንተርናሽናል ብሬክ በኋላ በቅዳሜ ምሳ ሰዓት ፕሮግራም ነበረ የርገን ክሎፕ ግን ያንን ጨዋታ እንደ ሰጉት አልሆነም ሊቨርፑል አሸንፎላቸው እንዲያውም ከስድስት ተከታታይ የምሳሳት ጨዋታዎች በኋላ ነው ሊቨርፑል ድሌ ቀን ነው እንግዲህ ቀደም ያሉ በዚህ ሰዓት የተከናወኑ የሊቨርፑል ጨዋታዎችን ብትመለከቱ ያለፈውን የወልቭስ ጨዋታ ብቻ ነው ማሸነፍ የቻሉት በአምስቱ አልቀናቸውም እና እንደ ጥሩ ነገር አይታይም በተለይ ደግሞ በተለይ ደግሞ ከኢንተርናሽናል ብሬክ በኋላ የሚመጣው ቅዳሜ ላይ በምሳሳት እንዲጫወቱ የመደረጉ ነገር ለሊቨርፑል የሚመቻ አይደለም በርከት ያሉ ላቲን አሜሪካ ተጫዋቾች ያሉት ቡድን ተጫዋቾቹ እንግዲህ እዛኛው ምዕራባዊ ንፍቀ ክበብ ደርሰው አትላንቲክን ተሻግረው ተጫውተው ወዲያ ወዲህ ብለው ተዳክመው እንደገና ደግሞ ወደ እንግሊዝ ምድር ተመልሰው የረፍት ሰዓት ሳያገኙ ሳያገግሙ ቅዳሜ ምሳ ላይ ከሜዳ ውጭ ወደ ወልቭ ሄደ ተጫወት ማለት ከባድ ነበር ስለዚህ ያ ድል ትልቅ ድል ሆኖ ነው የተመዘገበላቸው ክሎፕ ሰዓቱን አይወዱትም በተለይ እንዳልኳችሁ ከኢንተርናሽናል ብሬክ በኋላ ኢንተርናሽናል ብሬክ ባይኖር እንኳን ችግር የለውም ይላሉ መደበኛ የሶስት የአራት ቀን ረፍ ተደርጎ ቅዳሜ መሳሳት ላይ ብትጫወት ችግር የለውም ምንም ችግር የለውም እሱ ተገቢ ነው ነገር ግን በሳምንቱ አጋማሽ በሳምንቱ ያለፈው ሳምንት መጨረሻ ብሔራዊ ቡድን ለማጣሪያ በሚጫወቱበት የወዳጅነት ጨዋታ በሚያከናውኑበት ና ሊቨርፑልን በርከት ያሉ ተጫዋቾቹን ለብሔራዊ ቡድኖች ሰጥቶ በሚመለስበት ሰዓት ላይ እንደው አንድ ቀን ሁለት ቀን ረፍት ቢኖር ደስተኛ ናቸው ግን አርብ ቀን ገብተው ተጫዋቾቹ አንድ ቀላል ልምምድ ሰርተው ቅዳሜ እንዲጫወቱ የመደረጉ ነገር በሊቨርፑል በኩል ተቀባይነት ያገኘ አይደለም ቢያንስ በትችት እና በቅሬታ ይጠቀሳል እርግጥ መርሃ ግብሩን መሰረዝ አይቻልም ይሄ መርሃ ግብር የሚወጣው በ በቴሌቪዥን ባለመብቶች ማለትም ለክለቦቹ ከፍተኛ ገንዘብ ገቢ የሚያስገኙ ቴሌቪዥን ኩባንያዎች ለገበያቸው በሚመች መልኩ አድርገው ነው የሚያወጡት ስለዚህ ብትናገር በጋዜጣዊ መግለጫው ላይ ነው እንደዚህ አይነት ሮሮ ቅሬታ የምታሰማው እንጂ በክለብ ደረጃ እንኳን መርሃ ግብሩን ማስቀየር አይቻልም ይሄ አፍሪካ አይደለም እዛ በደንብ የሚታምንባቸው ሰዎች ናቸው በሀላፊነት ላይ የተቀመጡት በመርህ ደረጃም ክለቦች ያውቃሉ ቴሌቪዥን ጣቢያዎች በሚመቻቸው ሰዓት በረሃ ግብሮችን እንዲያወጡ ሁሉንም ማስደሰት አይቻልም ግን ከነ ቅሬታው እንዲያወጡ መብት ተሰጥቷቸዋል መብቱን የሰጡት ደግሞ እነዚሁ የሊጉ ባለቤቶች ክለቦች ናቸው ሊቨርፑልን ጨምሮ ተደጋጋሚ የሆኑ የጨዋታ መርሃ ግብሮችን ስትመለከቱ እንዲ ለምንድነው ሊቨርፑል ላይ እንደዚህ ሆነው ብላችሁ ትጠይቃላችሁ በ222223 የውድድር ዘመን ባለፈው ዓመት ስድስት የእርሊ ኪኮፎ ወይም እነዚህ ምሳሳት ጨዋታዎች ላይ ሊቨርፑል ተጫውቶ አንዱንም አላሸነፈም ከ18 ነጥቦች ሶስት ብቻ ነበር ያገኘው በእርግጥ በዛ የውድድር ዘመን ሊቨርፑል የተንገጫገጨባቸው ጊዜያት ውጤቱ ያልሰመረ ውጤት የነበረባቸው ጊዜያት ረዘም ያሉ ናቸው ግን ከ18 ነጥብ ሶስት ብቻ ያገኘባቸው ከስድስት አርሊኪኮፍ ጨዋታዎች ነው ተጋጣሚዎች ሁሉ የሊጎ ሀያላን ቢሆኑ እንኳን ተቀባይነት ሊኖረው ይችል ነበር ግን ብዙ ነጥብ የነጠቁት ተጋጣሚዎች ግን እንኳን የሊጎ ሀያላን ሊሆኑ ይቅርና በአመቱ መጨረሻ በውድድር ዘመኑ ማጠቃለያ ላይ ከአንድ እስከ ዘጠኝ እንኳን ባለው ደረጃ የወጡት ከስድስቱ ተጋጣሚዎች አንዱ ብቻ ነው አንዱ ብቻ ማንቸስተር ሲቲ በተቀረ ፉልሃም ኤቨርተንና ቼልሲ በዚሁ ሰዓት ላይ ከሊቨርፑል ጋር ተጫውተው አቻወጥተዋል ሊቨርፑል ነጥብጥሏል በኖቲንግሃም ፎሬስትና ና በቦርንመዝ ደግሞ ተሸንፏል በስድስቱ ጨዋታዎች ስድስት ብቻ ነው ሊቨርፑሎች ያገቡት 8 ሶስት 3 ሙከራዎችን አድርገው ስድስት ብቻ አስቡ በጥቅሉ ካየ ነው እንግዲህ የኮንቨርሽን ሬቱን ወይም እድሎችን ወደ ጎል የመቀየር ብቃታቸው ፐርሰንት ብቻ ነው እጅግ ዝቅተኛ ነው 13 ትልልቅ ጥሩ የሚባሉ የጎል ሙከራዎችን እድሎችን አግኝተው መጠቀም አልቻሉም በአግባቡ በኤክስጂ በኤክስፔክትድ ጎል ከለካነው ደግሞ ማስቆጠር የነበረበት ሊቨርፑል 8 ጎል ነበር እነሱ ግን ያስቆጠሩት ስድስት ብቻ ነው በሁለት ያንሳሉ ማለት ነው እንግዲህ ቢቲ ስፖርት ነው ይሄንን የምሳሳት ፕሮግራም መብት የገዛ የነበረው አሁን ዘንድሮ ቢቲ ስፖርት ስሙን ቀይረዋል ቲኤንቲ ስፖርት ተብሎ እንዲሁም የርገን ክሎፕ ስለዚህ ጉዳይ ሲጠየቁ ማን ነበረ ቴሌቪዥን ጣቢያው ስሙን ቀይረዋል ያልቀየረው ይህንን የቅዳሜ መሳሳት መርሃግብሩን ግብሩን ብቻ ነው ብለው እንደ መቀለድ አድርገውም ሲናገሩ ነበር እና ቢቲ ስፖርት አሁን ወይም ቲኤንቲ ስፖርት የሚያስተላልፋቸው እነዚህ ኤርሊ ጨዋታዎች በእስያ ላለው ገበያው በጣም ይመቸዋል በእስያ ሰዓት ካየ ነው ፕራይም ታይም የሚባል ነው ምሽት ላይ በተቻለ መጠን ከፍ ያለ የእግር ኳስ ቴሌቪዥን ተመልካች የሚገኝበት ሰዓት ሆኖ ነው የሚውለው በእስያ ስለዚህ ሊቨርፑል ደግሞ በደቡብ ምስራቅ እስያ ያለውን ከፍተኛ ደጋፊ ቁጥር ታውቃላችሁ ወደ ታይላንድ እጅግ በጣም ብዙ ከማንቸስተር ዩናይትድም ከማንቸስተር ሲቲም የላቀ የደጋፊዎች ቁጥር ነው ያለው በታይላንድ ሊቨርፑል እና ለታይላንድ እና ለሩቅ ምስራቅ ምስራቅና ለደቡብ ምስራቅ እስያ በጣም ብዙ ቁጥር ያላቸው ደጋፊዎች በጥሩ ሰዓት ላይ ጨዋታውን እንዲመለከቱ እድል ይሰጣቸዋል ማለት ነው ጨዋታው ማታ ከሆነ ግን በእስያ ገበያ ላይ ለሊት ውድቅት ለሊት ላይ ነው የሚሆነው ወይም ሊነጋጋ አካባቢ ያ ደግሞ አስቸጋሪ ይሆናል ገቢያውን ገቢውን ለመጨመር የሚያስችል ስላልሆነ እና በስትራቴጂካሊ ልክ ናቸው ነገር ግን እንደነ ሊቨርፑል ላሉት ክለቦች ደግሞ ከኢንተርናሽናል ብሬክ በኋላ በተለይ አይመችም በዚህ ሰዓት መጫወት ክሎፕ ደስተኛ ሳይሆኑ ወደ ወልቭስ ጨዋታ ሄዱ ግን ውጤቱ ሰምሮላቸውን የተመለሱት ወልቭስን ቅዳሜ ሊገጥሙ አርብ በሰጡት ቅድመ ጨዋታ ጋዜጣዊ መግለጫ ላይ አራት የላቲን አሜሪካ ተጫዋቾች አሉን ግን ከብሔራዊ ቡድኖቻቸው መልስ እስካሁን እንኳን አላየኋቸውም አሉ አርብ ቀን ሆኗል አልኩ ነገ ከወልቭስ ጋር ጨዋታ አለ ምሳ ሰዓት ላይ ግን አንዱንም የላቲን አሜሪካ የሊቨርፑል ተጫዋች አሰልጣኙ አላዩትም ነበር አላገኟቸውም ገና መጥተው አልተገናኙም ነገር ግን በ24 ሰዓት ውስጥ ደግሞ ጨዋታ አለን መሆን የሌለበት ነው እያሉ ክሎፕ ሲወቅሱ ነበር ግን መቀየር የምንችላቸው ነገሮች ስለሌሉ ምንም ማድረግ አንችልም ነው ያሉት ስለዚህ ተቀብሎ ያንን እውነታ ተቀብሎ የቡድን ጥገና ማድረግ ነው ግድ በጉዞ በጨዋታ ብዛት የተዳከሙ ተጫዋቾች ቦታ ላይ ሌሎች ተጫዋቾችን በመተካት ታክቲካዊ ማሻሻዎችን እያደረጉ ተጫዋቾችን እየቆጠቡ በመጠቀም ዘጠና ደቂቃ ላይ ያጫውቱ ይችላሉ የመጨረሻ ሀያምስት ደቂቃ በማስገባት ወይም ደግሞ ቋሚ ያደረጓቸውን ተጫዋቾች ግማሽ ጨዋታ እንዲጫወቱ በማድረግ እንደዚህ እያደረጉ ካላካካሱ በስተቀር ተጫዋቾቹ መዳከማቸው አይቀሩም ክሎፕ የአንፊልድን ሀላፊነት ከያዙ ወዲህ በዚህ የምሳሳት ፕሮግራም ከብሔራዊ ቡድን ጨዋታዎች ከኢንተርናሽናል ብሬክ መልስ አስራ ሶስት ጊዜ ተጫውተዋል አስራ ሶስት ጊዜ ልብ በሉ እንግዲህ ከኢንተርናሽናል ብሬክ መልስ ሌሎች ክለቦች በዚህ ሰዓት ምን ያህል ጨዋታ ተጫውተዋል የሚለውን ካየን ቶተናም ና ቼልሲ ስድስት ስድስት ጨዋታዎችን የተጫወቱት ከኢንተርናሽናል ብሬክ በኋላ በዚህ አሁን በተጠቀሰው ሰዓት ማለትም በ2015 ክሎፕ የሊቨርፑል አሰልጣኝ ከሆኑ በኋላ ማንቸስተር ዩናይትድም አምስት ጊዜ ብቻ ነው ይሄ እድል ያገኘው ሲቲ አራት ጊዜ ከሁሉም እንዲሁም ከእነዚህ አሁን ከጠቀስኳቸው ትልልቅ ቡድኖች ያነሰ ጨዋታ ነው የተጫወተው ከኢንተርናሽናል ብሬክ በኋላ ቅዳሜ መሳሳተ ላይ መጫወት የማይመች ነው ግን ሊቨርፑል የበለጠ እዚጋ ተጎርቶ ነው የሚታየው በተለይ በተለይ በክሎፕ ዘመን የክሎፕ ዋነኛ ቅሬታ እንግዲህ ላቲን አሜሪካ ተጫዋቾች ጉዳይ ነው አሊሰን ብራዚል ሉዊስ ዲያዝ ኮሎምቢያ አሌክሲስ ማካሊስተር አርጀንቲና ዳርዊን ኑኔዝ ኡሩጉዋይ እነዚህ ሁሉ ለብሔራዊ ቡድኖቻቸው ተጠርተው ሰሞኑንም ወደ ላቲን አሜሪካ ወደ ሀገራቸው ሄደው ብሔራዊ ቡድኖቻቸውንም ሲረዱ ቆይተው ነው አሁን የሚመለሱት እና የሚመለሱት ዛሬ ነው እንግዲህ አርብ ዛሬ ነው ቀላል ልምምድ አድርገው ለነገው ጨዋታ የሚዘጋጁት ልክ ወልቭስ ላይ እንደሆነው ሁሉ አሁንም ተመሳሳይ ነገር አጋጥሟቸዋል ክሎፕ የሊቨርፑል አሰልጣኝ ከሆኑ ወዲህ ከኦክቶበር 2015 ወዲህ በድጋሚ ደግሞ በሌላ ስታቲስቲክስ ላስረዳችሁ ሊቨርፑል 35 አምስት ኪኮፍ ጨዋታዎችን ተጫውቷል። ቅድም ያልኳችሁ ከኢንተርናሽናል ብሬክ በኋላ ነው ይሄ ግን አጠቃላይ ኢንተርናሽናል ብሬክ በኋላ ያለውንም እንዲሁም ደግሞ በመደበኛው መርሃ ግብርም ካየ ነው አምስት የእንግሊዝ የምሳ ሰዓት ጨዋታዎችን ተጫውቷል ቶተንሃም በዚህ ሰዓት ላይ ሊቨርፑል ልቆ ይገኛል ሰላሳ ስድስት ጨዋታዎች ነው ክሎፕ የሊቨርፑል አሰልጣኝ ከሆኑ በኋላ ርሊክሆፍ ላይ የተጫወተው ሊቨርፑል 35 እዚህ ጋር ቶተናም በአንድ ይበልጣል ግን ሊቨርፑል የበለጠ የሚጎዳው ቅድም እንደነገርኳቸው አትርሱ ከኢንተርናሽናል ብሬክ መልስ ባለው የቅዳሜ መሳሳት መርሃ ግብር ነው እርሱ የበለጠውን ከማንም በላይ ብዙ ጨዋታ በመጫወት የተጎዳው ሊቨርፑል ነው እንግዲህ ሊቨርፑል ከ35ቱ አጠቃላይ በክሎፕ ዘመን ከተደረጉት የቅዳሜ መሳሳት ጨዋታዎች 1ስራ6ድስቱን ድስቱን አሸንፏል 12ቱን አቻውቷል ሰባቱን ተሸንፏል ሊቨርፑል በአማካይ በእነዚህ የጨዋታ መርሃ ግብሮች 17 ነጥብ ነው የሚያገኘው የሰበሰበው በተመሳሳይ ወቅት ማንቸስተር ሲቲ 239 ነጥብ ነው የሰበሰበው በሌሎች መርሃ ግብሮች ቼልሲ በ183 በጨዋታ ነጥብ ሰብስቧል ማንቸስተር ዩናይትድ 1 ነጥ 68 አርሰናል 1 ነጥ 64 ቶተናም 1 ነጥ ሰባት ነጥቦችን የሰበሰበው ሊቨርፑል እንግዲህ በአርሊ ኪኮፍ አንድ ነጥብ ሰባት ነጥብ ብቻ በአማካይ በሰበሰበባቸው በእነዚህ ጨዋታዎች በየርገን ክሎፕ ዘመን ነው እነዚህ እነዚህ ተፎካካሪዎች ቼልሲ ዩናይትድ አርሰናል ቶተንሃም ማንቸስተር ሲቲን የመሳሰሉት በዚህ ረገድ በመርሃ ግብር ተጠቅመዋል ማለት ነው ይሄ ግን ሆን ተብሎ የተደረገ ነው ብላችሁ እንዳታስቡ ከማንቸስተር ሲቲ የበለጠ ሊቨርፑል አለም አቀፍ ደጋፊዎች ቁጥሩ ይበዛል እና ይሄ እዚህ ስኬቱም ሰለባ ሆኖ ሊሆን ይችላል በእስያ ያለውን የብዙ ደጋፊ ስሜት ለማርካት በሚል የመርሃ ግብርም ማሸጋሸጊያ በሚደረግበት ጊዜ የተፈጠረ ነገር እንደሆነ ግልጽ ነው እንግዲህ ለነ ቢደረግ ወደ አቡደቢ አካባቢ ነው የበለጠ የሚደረገው እዛ ደግሞ መካከለኛው ምስራቅ ቀረብ ስለሚል ለአውሮፓ ከእስያ እንደነ ታይላንድ እንዳሉት የሚያስጨንቅ አይደለም ወደዚህ ወደ ምሳሳት የመሳቡ ጉዳይ ብዙም ላይ ያሳስብ ይችላል እርግጥ እነርሱም ቢሆኑ አርሊኪኮፍ ጨዋታዎች አሏቸው ግን እንደ ሊቨርፑል ግን የበዛ አይደለም ክሎፕ ታዲያ ከሰዓቶች ሁሉ ይህን ሰዓት አይወዱትም በአጠቃላይ አንድ ነጥብ ሰባት ነጥብ ነው በአማካይ በጨዋታ የሚያገኙበት ይህ ዝቅተኛው ነው ከሁሉም ከትልል ክለቦች ዝቅተኛው ነው ሊቨርፑል ብዙ ነጥብ የሚያገኘው ቅዳሜ አንድ ሰዓት ተኩል ላይ በሚያደርጋቸው ጨዋታዎች ነው በአማካይ ሁለት ነጥብ አራት ሶስት ኦልሞስት ሶስት ነጥብ ሆነ ምን ቀረው ሁለት ነጥብ አራት ሶስት ነጥብ የሚሰበስበው በጨዋታ በአማካይ በእኛ ሰዓት አቆጣጠር ቅዳሜ አንድ ሰዓት ተኩል ላይ በሚከናወኑ ጨዋታዎች ነው ወይ አንድ ተኩል ወይ ሁለት ተኩል ሰመር ታይም ዊንተር ታይም እንደሚሉት የአንድ ሰዓት ልዩነት አለ እሱን እናስተካክላለን ግን አንድ ሰዓት ተኩል ወይ ሁለት ተኩል ላይ የሚደረጉ ጨዋታዎች ለሊቨርፑል ይመቻሉ በክሎፕ ዘመን ቅዳሜ 11 ሰዓት ላይ ወይም 12 ሰዓት ላይ የሚከናወኑ ጨዋታዎች ደግሞ ሁለት ነጥብ ሶስት ስምንት ነጥብ የሰበሰቡባቸው ናቸው በአማካኝ እና ከጊዜ አንጻርም የነጥቡ መለያየት ይዩት እና ክሎፕ አይወዱትም ይሄን የምሳ ሰዓት ፕሮግራም ግን አለመታደል ሆኖ ነገም በሜርሲ ሳይድ ደርቢ ኤቨርተን የሚገጥሙት በዚሁ ሰዓት ነው እዚህ ጋር አሁን የነገው ጨዋታ ከወልቭስ የሚለይበት አንድ ትልቅ ምክንያት አለሁ የወልቭስ ጨዋታ ወደ ወልቨርሃምተን ሄዶ ነው ወደ ክፍለ ሀገር ወደ ክልል ሄዶ ነው ሊቨርፑል የተጫወተው የዋና ከተማ ክለብ አይደለም ግን ሊቨርፑልን እንደ ማዕከል ካደረግን ወደ ክልል የመሄድ አዌይ ጨዋታ ስለሆነ የመሄድ ድካም አለ እዚህ ጋር ግን የነገው ጨዋታ ግን አንፊልድ ላይ ነው ቢያንስ የጉዞ ድካም ይቀንሳል ነገም በድጋሚ ያው አርሊኪ ኮፒ መጣም ግን ከዛኛው ከወልቭስ ጨዋታ የተሻለ ሊሆን ይችላል የሚባለው ለዚህ ነው በዚህ ምክንያት የርገን ክሎፕ አሰላለፉን የማስተካከል ግዴታ ውስጥ ይገባሉ በወልቭስ ጨዋታ ላይ ኮሎምቢያዊ ሉዊስ ዲያዝ ኡራጓያዊ ዳርዊን ኑኜዝ እንዲሁም አሌክሲስ ማካሊስተር ለብሔራዊ ብኖቻቸው ሊጫወቱ ሄደው ነበር ለአርጀንቲና ማለት ነው ማካሊስተር እና ታስታውሱ እንደሆነ ዲያዝ እና ኑኜዝ ይመስሉኛል እነሱን ተጠባባቂ አድርገው ማካሊስተርን ግን አሰልፈውት ነበር ግን ግማሽ ጨዋታ ቢያጫውቱትም ማካሊስተር ብቃቱ ጥሩ አልነበረም ተዳክሞ ዝሎ ነበር የታየው በማያስገርም ሁኔታ ምክንያቱም ለአርጀንቲና እዛ ላቲን አሜሪካ ሲጫወት ቆይቶ መጥቶ ብዙ ሳያርፍ ነው እንግዲህ አርብ መጥቶ ቅዳሜ በዚህ ከባድ ጨዋታ ላይ እንዲሳተፍ የተደረገው ክሎፕ ቀይረው አስወጡት ቀይረው በዲያዝ አስገቡት አስገቡትና ዲያዝን ቀይረው አስገቡና እሱን አስወጡት እና ጨዋታውን ስትመለከቱት የዛ ውጤት እንደሆነ ግልጽ ነው የመዳከም ነገር በተጫዋቾች ላይ ይታያል የነገው ደርቢ ላይ ደግሞ ትግል ፍልሚያ ቻርጅ ማድረግ ሸርተቴ የሚበዛበት ካርዶች የሚመዘዙበት ደርቢ ስለሆነ የበለጠ ጉልበት ይፈልጋል ጨዋታው አንፊልድ ላይ መሆኑ በአንድ በኩል በጎጎን አለው። ከጉዞ ጣጣ ሊቨርፑል እንገላግሎታልና ቢሆንም ግን በቂ ሪከቨሪ ታይም ግን እነዚህ ተጫዋቾች አላገኙም የማገገሚያ ጊዜያቸው አሁንም አጥሮ ነው ከኤቨርተን ጋር የሚጫወቱ ተጫዋቾች ከጨዋታ በፊት ገና ዛሬ ነው የመጀመሪያ ቀላ ልምዳቸውን የሚሰሩት እንግዲህ እነዚህ ለብሔራዊ ቡድን የሄዱት ተጫዋቾች እና የሊቨርፑል የስፖርት ሳይንስ ዲፓርትመንት እስከ ቅዳሜ ድረስ ባለው ጊዜ ብዙ ነገር ይሰራል ተብሎ ይጠበቃል በዚህ በኩል በተቻለ መጠን በአጭር ሰዓት እነዚህ ተጫዋቾች የሚያገግሙበትን መንገድ እንደም ሙሉ ለሙሉ ማገገም ባይችሉ እንኳን ባትሪያቸውን ሙሉ ለሙሉ ቻርጅ ባያረጉ መቶ ፐርሰንት ባያደርሱት እንኳን ሰማኒያ ፐርሰንት ማድረስ ከተቻለም ትልቅ ነገር ነው እና የስፖርት ሳይንሱ ዲፓርትመንት ሀላፊነት ነው እንግዲህ አሰልጣኞቹ ከነዚህ ባለሙያዎች በሚሰጣቸው ምክር መሰረት አስተላለፉን ሊያስተካክሉ ይችላሉ ግን እንደወረደ ካየ ነው የሊቨርፑል ተከላካይ ክፍል አንዲ ሮበርትሰን መጎዳቱን ሳትሰሟት ቀሩን በዜናው ሚዲያ ላይ የግራ መስመር ተከላካዩ ተጎድቷል የትከሻ ውልቃት ገጥሞታል ለጥቂት ሳምንታትም ከሊቨርፑል ጨዋታ ውጭ እንደሚሆን ይገመታል በሱ ቦታ ኮስታስ ትስሚካስ ግሪካዊ መጫወት አለበት ግን ትስሚካስም ቢሆን ለግሪክ ብሄራዊ ቡድን ከሪፐብሊካ አርላንድ ከኔዘርላንድስ ጋር በነበራቸው ጨዋታ ላይ ተጫውቶ ነው የመጣው እዚጋም ቅድም ያልነው ድካም ሊኖር ይችላል ትስሚካስ ላይ አብዛኛዎቹ የኋላ መስመር ተጫዋቾች በብሔራዊ ቡድኖቻቸው ሲጫወቱ ነው ይህን ሰሞኑን የከረሙትና ትሬንት አሌክሳንደር አርኖልድ ዘጠና ደቂቃ ተጫውተዋል እንግሊዝ ከአውስትራሊያ ጋር በነበራቸው ጨዋታ ማክሰኞ ለት ግን ከጣሊያን ጋር በነበረው ጨዋታ ላይ ቲኤኤ አልተሰለፈም ይሄ ጥሩ ነገር ነው ለሊቨርፑል ደጋፊዎች ቨርጅል ቫንዳይ ከፈረንሳይና ከግሪክ ጋር በነበረው የአርብና የሰኞ ጨዋታ ከግሪክ እና ከፈረንሳይ ልበለው በቀደም ተከተል የሰኞና የአርብ ጨዋታ ላይ እንዲሁ ለኔዘርላንድስ ተሰልፏል ኢብራሂም ኮናቴ በፈረንሳይ ብሔራዊ ቡድን በኩል ሆኖ ቫንዳይክን ቫንዳይክን ኔዘርላንድስ ገጥሞ ነበር ዘጠና ደቂቃ ተጫውቷል ከኔዘርላንድስ ጋር ከስኮትላንድ ጋርም እንደዚሁ በወዳጅነት ጨዋታው ላይ ኮናቴ ተሰልፎ ነበር እርሱም ያ እንግዲህ የጨዋታ ድካም ይዞ ነው የሚመጣው ማለት ነው ጆ ጎሜዝ እና ማቲፕ ግን ለብሔራዊ ቡድን ያልተጠሩ ወይም ደግሞ ከብሔራዊ ቡድን ዥዌል ከካሜሩን ብሔራዊ ቡድን ራሱን ካገለለ ቆይቷል በዚህ ምክንያት በኪርክቢ በሚገኘው የአክሳይ ልምምድ ማዕከል ዘና ሲሉ ነው የቆዩት ቀላል ልምምድ እየሰሩ ስለዚህ ንርሱ ትኩስ ጉልበት ስላላቸው የመሰለ ፍድላቸው። ሰፋ ያለ ነው ማለት ነው በነገው ጨዋታ አማካይ ክፍሉን ካየን ከርቲስ ጆንስ በቅጣት ምክንያት የለም ቲያጎ ስቴፋን ባይቼቲ እና ኮዲ ጋክፖ ደግሞ ከጉዳት እያገገሙ ነው የሚገኙት ስለዚህ የብሔራዊ ቡድኑ ጣጣ አይነካካቸውም ማካሊስተር እና ኤንዶ ደግሞ ከረጅም ጉዞ በኋላ ነው የተመለሱት አርጀንቲና እና ጃፓን ብሔራዊ ቡድን ሊያገለግሉ ሄደው ነበረ ሄርቪ ኤሊየት በእንግሊዝ ዋናው ቡድን ባይመረጥም ከ21 ዓመት በታች ቡድን ውስጥ እንደዚሁ መቶ ሰማኒያ ደቂቃ ተጫውቷል ሰሞኑ ሁለት ጨዋታ ዶሚኒክ ዞቦዝ ላይ ሁለት ጨዋታ ለሃንጋሪ ተጫውቷል ስለዚህ ጨዋታ ድካም አለ ከተባለ ዞቦዝ ላይም ሊታይ ይችላል ማለት ነው ሪያን ግራቬንበርሽ እንኳን ብሄራዊ ቡድኑ ምርጫ ውጪ ስለሆነ ትኩስ ሆኖ ነው ለየርገን ክሎፕ ለምርጫ ዝግጅ ሆነው ግን ቢሆንም እሱ በስድስት ቁጥር ቦታ ላይ ብዙ ሲመቸው አይታይም ና እንዴት አድርገው ሊያጫውቱት እንደሚችሉ የርገን ክሎፕ መጠበቅ ና ማየት ያስፈልጋል ማለት ነው አጥቂው ክፍል ደግሞ በዚህ በኢንተርናሽናል ብሬክ የበለጠ የተጎዳው ዲፓርትመንት ነው ማለት እንችላለን ዲያስ ኑኔዝ 9 99 ደቂቃ ተጫውተዋል ተዳክመው ከመጡ ተጫዋቾች ዝርዝር ውስጥ ነው የሚካተቱት ሞሐመድ ሳላ ግብጽ ከዛምቢያ ጋር በነበረው ጨዋታ 89 ደቂቃ ተጫውተዋል ሐሙስ ለት ግብጽ ደግሞ ከአልጄሪያ ጋር በነበራት ግጥሚያ ዘጠና ደቂቃ ተጫውተዋል ያለፈው ሰኞ ስለዚህ ሞሐመድ ሳላህም በነዚህ ሁለት ጨዋታዎችና በጉዞ ወዲያ ወዲህ ሳይዳከሙ አይቀሩም ከሚባሉ ነገ ጨዋታው ሊከብዳቸው ይችላሉ ከሚባሉ ሊዝሉ ይችላሉ ከሚባሉት የሊቨርፑል ተጫዋቾች ተርታ ነው ማለት ነው ዲዮጎ ዦታ ለፖርቱጋል ብሔራዊ ቡድን ቢመረጥም ግን የፖርቱጋል ብሔራዊ ቡድን ከስሎቬኒያ ና ከቦስኒያና ሄርዘጎቪኒያ ጋር ሲጫወት ሙሉ ዘጠና ደቂቃ አልተጫወተም ጆታ ከስሎቬኒያ ጋር ተቀይሮን የገባው ጥቂት ደቂቃዎች የተጫወተው ከቦስኒያ ጋር ደግሞ 24 ደቂቃ ነው የተጫወተው ስለዚህ በተሻለ ስታሚና ወይም በተሻለ ትኩስነት ነው ጆታ ነገ ለምርጫ ዝግጁ የሚሆነው ማለት ነው ስለዚህ የርገን ክሎፕ ይሄ ኢንተርናሽናል ብሬክ በዚህ መልኩ ይረብሸኛል ብለው ካሰቡ በኪርክቢ በዚህ በልምምድ ማዕከሉ የነዚህ ተጫዋቾች ፊትነስ ሁኔታ ድካማቸው ይጠናና በዚህ መሰረት አሰላለፋቸውን ያስተካክላሉ ማለት ነው እንደዚህ ከሆነ ኤቨርተን ማሸነፍ ብዙም የሚቸግር አይመስልም ግን ኤቨርተን እንደው ብዙ የሚደነቅ ቡድን ባይሆንም ዘንድሮ ጨዋታው ግን ደርቢ መሆኑን አነርሳ አንርሳ የሜርሲሳይድ ደርቢ